ከሰባ በላይ ኮ ሀገሮች ነው የመጣ ነው ሰባ ቋንቋዎች ይዘን ነው የመጣ ነው ብድንትናችን ወጣ ራሳችንን ማስተዳደር ሳንችል ቀርተን የመጣ ነው ስለተጨነቅን ወደዚ ወደዚህ ሀገር የመጣ ነው እና አሁን ራሳችን ከቻል በኋላ መበጣበጣችን ብላለች የእስራኤል ህዝብ እኮ መቼ መሰረት ትልቁ ችግሩ የእስራኤል ህዝብ እንደ ህዝብ ማለት ነው መልካም ሲሆንለት አይወድም አይወድም ያኔ ነው ጅግሩ አቶ ስለሞ መልካም አይደለም እኮ ነው የሚልህ እኮ ወይ ወይ አቶ ስለሞ እኔ ሌላ በታሪክም ልንገረ እሺ ከግብጽ ከዚያ መከራ ወጥቶ አቶ ስለሞ ቅርጫ አደረጉት እኮ ለማጣቆ ነው ደጋ ከግብጽ ወጥቶ ተዚያ ከባርነት እየተጨፈጨፈ እየተደበደበ ሲሰራ ቆይቶ ከወጣ ባህሩ ተሰንጥቆ ወጥቶ እግዚአብሔር እንትም ብሎ መና እያወረደ አትሰሩ አትፈጩ አታወኩ ብሉ ብሎ ሲሰጣቸው ይህ መና ምንድን ነው ድንዶች ውስጥ ዳቦ የት ነው ያ ሁሉ የት ወደቃሉ እንዴት በቃ አላ አደለ ሁልጊዜም ማጉረምረም የተለመደ ነው በእስራኤልበእኛ ለምንሰዎቹ ብዙ ጊዜ ሲያጉረመረሙ ስተ ይሁዲ መሆናቸውን ታውቃለ በዚህ ላይ ጣሊያ ሚኒስተሩ በዚህ ላይ ትናንት ህክምና ቤት ገብተው ቀዶ ጥገና ተደርጎላቸው ከልባቸው ላይ ከዚያ ከክነሴት መጥተው ይህም ጀሯቸውን ሲያደርቃቸው ይህም ሲያደርቃቸው ይህ ሲናገር እኛው ሲጮ ያንተው ያኛውንም ቀጥል ያን እያሉ ይህ ህግ እንዲጸድቁ ማድረጋቸው ጠንካራ ቢሆኑ ነው እንጂ ደካማ ቢሆን የዛን ጊዜ ረዚያው ተፋጁበት ብለው ከቤታቸው ዶክተሩ ራሱ ፈቅዶላቸው ነበረ እንዳይወጡ ተብለው ነበረ ግን ወጥተው ይህ ያስተላለፍ አንደኛ ጠቅላይ ሚኒስተሩ ዝም ብሎ አሁን ሌሎች የሚያወሩት ነው እንጂ እንደተሸነፉ አድርገው ለማሳየብ ወይም ደካማ ለማድረግ የሚውሉት ነው እንጂ ጠቅላይ ሚኒስተሩ ያሉት ምንድን ነው ጀኔራሎች እነሱ ይህንን ህግ አሁን የሚቀለብሱብን ከሆነ አገር ጠፍታለች ብሎ አምነዋል ስለዚህ ቢያንስ እንኳን ራሳቸው ማስቆብ የፈለጉት ነገር ቢኖርም ዛሬ በልክ እናሰዳልልክ ነው የነበረውምክንያቱም ዛሬ ለእነሱ ተተቀለበስነ ነገ ደግሞ ሌላ መጥቶ ባለፈው ሁለት ሳምንት አካባቢ ንግግር ሲያደርጉ ጣሊያ ሚኒስተሩ ያሉት ምንድ ነው የመብራት ኃይል ነገ ደግሞ እኔ ካላደረጋችሁ ብሎ መብራት ዘጋለው ቢልስ ያኔ እነሱ የሚሉትን ማድረግ አለብን ይህ ትክክል አይደለም ስለዚህ ይህ ህግ እንዲም በእነሱ ምክንያት ይተላለፋሉ